ሰላም፣ እንዴት ናችሁ? ሉሲ ነኝ። ከአፋር ለማታውቁኝ ቃል ኪዳን እባላለሁኝ። ዛሬ ደግሞ የጥቅል ጎመን የስጋ ጥቅል ነው የምንሰራው፣ ወይም ደግሞ በአረብኛ መልፉፍ ይባላል። ያው መልፉፍ ነው፣ ሌላ ስም ካለው አላውቅም። እሱን ይዤላችሁ የመጣሁትን እንደዚህ አይነት ጥቅል ጎመን ያስፈልገናል። እንደ እናንተ ብዛት ከፈልጋችሁ ሁለትም መጠቀም ትችላላችሁ። እኔ ለዛሬ አንድ ነው ይዤላችሁ የመጣሁትኝ። መልፉፉን ወይም ጥቅል ጎመኑን እንደዚህ አድርገን መሀል ላይ ያለውን ፓርት እናውጠዋለን። እና እንደዚህ ገልብጠን ብረት ድስት ውስጥ ከተዋለን። ለአንድ ለአስር ደቂቃ የሚያክል እናበስለዋለን ማለት ነው። ልክ እንደዚህ ሲበስልልን ራሱ የመልቀቅ ባህሪ ስለሚያሳየን የዛን ሰዓት እናወጣውና እናላቅቃለን ማለት ነው ሁሉንም። ከዛን ወደ ስጋችን እንሄዳለን። ስጋችን ይሄንን ይመስላል። እዚህ ላይ የተጠቀምኩትኝ ሽንኩርት አንድ ቀይ ሽንኩርት ተጠቀሚያለሁ የተከተፈ። ሁሉንም ማዘጋጀን የመጣሁት እዚህ ጋር ደግሞ እንደምታዩት ናአና ወይም ሜንት ነጭ ሽንኩርት አለኝ። ነጭ ሽንኩርት የተጠቀምኩትኝ ተለቅ ተለቅ ያለ አራት ፍሬ ራስን የተጠቀምኩት። አሁን ግማሹን አረግና በኋላ ይቼ ግማሹን ጨምራለሁኝ። አሁን ደግሞ ቅመማችንን ነው የምንጨምረው። እዚህ ጋ የሄል ዱቄት አለኝ፣ ኬሪ አለኝ፣ ቁንዶ በርበሬ አለኝ፣ ድንብላል አለኝ፣ ሲነመን እና ጨው ናቸው። ድንብላል ማለት ድንብላል ፓውደር ነው። እሱን እንጨምርና እዚህ ጋር ደግሞ በአዶኒስ አለኝ ወይም ፐርስሊ የሾርባ ቅጠል ነው የሚባለው ይመስለኛል። እንደሱን እንዲህ እንጨምራለን። እነዚህ ቅመሞች ናቸው በጣም እንዲጣፍጥ የሚያደርገው። እና እዚህ ጋር ደግሞ የደረቀ የናና ቅጠል አለኝ ወይም ሜንት። እዚህ ጋር የተጠቀምኩት ደግሞ ቲማቲም ሳልሳ ነው ወይም ድብስ ባንዶራ። እናንተ ፍሬሽ ቲማቲም መጠቀም ትችላላችሁ። ያው ፍሬሽ ቲማቲም ውሃ ስላለው ያንን ስላልፈለግኩ ነው ይህን የተጠቀምኩት። ፍሬሽ ቢሆን በጣም አሪፍ ነው። ትንሽ ውሃውን ጠለል አርጋችሁ ትጠቀሙት። የምትፈልጉ ሩዝ ከሆነ እሱ የምትጠቀሙ ሩዝ ካለው እሱ የምትጠቀሙ ጥሩ ነው፣ በሩዝ ከሰራችሁት ማለት ነው። ያው እኔ ያለ ሩዝ በስጋ ብቻ ስለሆነ ነው። እዚህ ጋር ደግሞ ሁለት የተጨመቀ ሎሚ አለኝ፣ የሎሚ ውሃ ሁለት ሎሚ። እሱን እንጨምራለን። እንደምታዩት ዘይት አላደረግኩም፣ ምክንያቱም ስጋው የራሱ የሆነ ቅባት ስላለው ዘይት አልተጠቀምኩም። በስጋው ቅባት ብቻ ነው የምሰራው እና በኋላ ላይ ታይታላችሁ፣ ወይም መጀመሪያ ላይ ታይታችሁታል እንዴት እንደሆነ ቅባቱ ከላይ ጥልል ብሎ። እኔ ራሴ ዘይት አድርጌበታለሁ እንዲህ እያልኩኝ ነበር ለራሴ ማለት ነው። እና በደንብ ደባልቀ ነው ይሄን ይመስላል። እኔ በእጄ ነው በደንብ አድርጌ ደባለቅኩት። ከቻላችሁ በእጃችሁ ደባልቁት። ቅድም የቀቀልነውን ጥቅል ጎመን እንዴት እንደምናዘጋጅ እንደዚህ አይነት ቅርጽ እንደምንሰጠው እዚህ ጋር እናያለን። መሀል ለመሀል በደንብ አድርገን ሰነጥቀውና አንድ ጎኑን እናወጣለን። እንደምታዩት እንደዚህ አንድ ጎኑን ካወጣን በኋላ እዚህ ጋር
ባንድ ጎን የሚቀረው እንደ አጥንት የሚመስል ነገር ድርቅ የሚለው ፓርት አለና እሱን ፓርት ቆርጠን እናወጣዋለን። ይሄኛው ፓርት ካለ ለመጠቅለል ስለማይመቸን እንደዚህ አድርገን እናወጣዋለን። እኔ ኦልሬዲ ጠቅልዬ ጨርሻለሁ። ለእናንተ ለማሳየት ነው ይህንን ያመጣሁት። እንደምታዩት ይህንንም በተመሳሳይ እንደ ቅድሙ እንደዚህ አድርገን እንጠቀልለዋለን። በጣም በጣም ቀላል ነው፣ ከባድ አይደለም። ሞክሩት፣ ትወዱታላችሁ። እንደምታዩት እንደዚህ አድርገን እንጠቀልላለን። ይሄ ሩዝ ካለው ግዴታ ከጎንና ከጎን እጥፍ እጥፍ አድርጋችሁ መጠቅለል ይኖርባችኋል፣ ሲበስል ሩዙ እንዳይወጣ ከውስጡ። ይሄ ግን ስጋ ስለሆነ ከጎንና ጎን ማጠፍ አይጠበቅብንም። ቀጥታ ዝም ብለን ነው የምንጠቀልለው። በጣም ቀላል ነው፣ ከባድ አይደለም። በዛ ላይ ደግሞ በጣም ነው የሚጣፍጠው፣ ብታዩት ማለት ነው። ብትቀምሱት ብዬ ልንገራችሁ፣ በጣም ነው የሚጣፍጠው። የሎሚው የነአናው ምናምን የቅመሞቹ እንትን ልዩ ጣዕም ነው የሚሰጠው። እና እንደዚህ አድርገን ሁሉንም በተመሳሳይ መልኩ ተቀልለውና እንገናኛለን። አሁን ደግሞ ወደ ብረት ድስታችን እንሄዳለን። ከስር እኔ የቀሩኝ ትንንሽዬ መሀል ላይ የቀሩት ጎመን ነበሩ፣ እነሱን ነው ያደረግኩት። እናንተ ከፈለጋችሁ ድንች ምናምን ካሮት ማድረግ ትችላላችሁ። ይሄንን እንደዚህ ያደረግና ደረድሬ ሙሉ በሙሉ
ብረት ድስቱ እንደድሬ መሀል ላይ ነጭ ሽንኩርት እያደረግኩኝ ስጨርስ መልሰን እንገናኛለን። እስከዛው ሙዚቃዬን አዳምጡ። እንግዲህ ብረት ድስቴ ላይ አድርጌዋለሁኝ። እንደምታዩት ነጭ ሽንኩርት መሀል ላይም ጥቅም ያለው ከላይም አድርጌያለሁ። አሁን ውሃዬ ነው የማደርገው። ውሃ የምናደርገው መጠን የለው እየለካ ነው የምናደርገው። እንዴት እንደሆነ ደግሞ የምንለካው አሳያቸው። እንደዚህ አይነት መሀል ላይ ብረት ድስቱ መሀል ላይ የሚገባ ነገር ያስፈልገናል፣ ወይም ጎድጓዳ ሳህን ወይም እንደዚህ አይነት የብረት ድስት ክዳን። እንደዚህ ጫን ስንለው ውሃ ወደ ላይ ካልወጣ ውሃ ገና አልበቃውም ማለት ነው። ውሃ ድጋሚ እንጨምራለን። አሁን እንደምታዩት ውሃ ወጣ ብሏል። ትንሽዬ ግን ያስፈልገዋል። ትንሽ ጨምርበታለሁ እኔ። አሁን በቂ ነው። ይሄንን እንዲህ እንዳለ እኔ ከላይ ቁንዶ በርበሬ እነሰንስበታለሁኝ። እናንተ ከፈለጋችሁ ከውሃው ጋር ቅመም ቀላቅላችሁ ማድረግም ትችላላችሁ። እኔ ግን በቂ ነው። ቅመም ስጋው ላይም ስላለው እንዲበዛ አልፈልግም። እንደዚህ አድርጌ በደንብ አድርጌ ወደ ውስጥ ከርኗለሁ እና ወደ ውስጥ ጫን አድርጎ እንዲይዝልኝ ይሄ መጨቅጨቂያ ድንጋይ አለ አይደለ? እሱን ድንጋይ ከላይ ጭንበታለሁኝ። የብረት ድስት ክዳን ከከደናችሁት የሰራችሁት ሁሉ ልፋታችሁ ይበላሻል። ስለዚህ እንደዚህ በድንጋይ አይነት እንደዚህ ከበድ ያለ ነገር ከላይ ጫን አድርጉበት። ከዛ ታይቷላችሁ ማለት ነው። በደንብ አድርጎ ይዝላችኋል። በስሎ እንግዲህ ከአንድ ሰዓት በኋላ ይሄን ይመስላል። አንድ ሰዓት ነው የፈጀብኝ። እንደምታዩት ዘይቱ ከላይ ጥቅል ብሏል። ዘይት አልተጠቀምኩም። እንግዲህ አውጥቼው ይሄን ይመስላል። ደግሞ እንደምታዩት በስሏል፣ ወጥቶ ይሄን ይመስላል። አሁን ሳህኔ ላይ አደርጋለሁኝ። እንደምታዩት ቅድም የምንጭነው ድንጋይ የሚጠቅመን ለዚህ ነው። በደንብ አድርጎ እንዳይበተን ሲፍለቀለቅ ብትንትን እንዳይልብን ይረዳዋል እና ለዚህ ነው ድንጋይ መጫን። ወይም ይሄኛው ድንጋይ ከሌላችሁ ኖርማል ድንጋይ አጥባችሁ መጫን ትችላላችሁ። ወይም ክብድ የሚል ቤታችሁ ያላችሁን ነገር ጫኑበት እና መልፎፌ ወይም ጥቅል ጎመኔ በስጋ የጥቅል ጎመን ስንግል በለው መሰለኝ እኔ እና ይሄን ይመስላል። እንደምታዩት በጣም ቀላል ነው፣ በጣም ጣፋጭ ነው። ልጆች በጣም ነው የሚወዱት። ቀስቀስ ሲል እንደ ሳንዶሽ ቁጭ ሳንዶሽ ነው የሚመስላቸው እና ግምጥ ግምጥ እያደረጉ ነው የሚበሉት። በብዛት ልጆች አታክልት አይወዱም። እንግዲህ ይሄን ይመስላል እንደምታዩት ይሄን ይመስላል። ልጆችም እንዳልኳችሁ በጣም ነው የሚወዱት። እንደ ሳንዶች ግምጥ ያደረጉታል። ከፈለጋችሁ ደግሞ ቁርጥ ቁርጥ ታደረጉላቸው እና በክብ ቅርጽ ስሰጧቸው አነስ አነስ አድርጋችሁ እንደንትን ዋጥ ዋጥ እያደረጉ የሚበሉት እና በጣም ቆንጆ ነው። ትወታላችሁ፣ ሞክሩት። እንግዲህ ቪዲዮን ከወደዳችሁት ላይክ፣ ኮመንት፣ ሰብስክራይብ ማድረግ አትርሱ። ወዳችኋለው። ቻው። መልካም ቀን ይሆንላችሁ። ባይ።